ኢትዮጵያና የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ የዕለተ ማክሰኞ ጥር 24/2014 ዓ.ም የዜና ሰዓት ነው። በኢትዮጵያ ሀገራችን እና በዓለም ላይ ያሉ ሁነቶችን ይዤ ቀርብ ያለው በአክብሮት ትከታተሉ ዘንድ በትህትና እጠይቃለሁ። በአማራ ክልል አሸባሪ ህወሓት ወረራ ምክንያት የ12ኛ ክፍል መልቀቂያ ብሔራዊ ፈተና ሳይወስዱ የቆዩ ተማሪዎች ዛሬ ፈተና መውሰድ ጀመሩ። በዚሁ መሰረት በሰሜን ሸዋ ዞን ከ1800 በላይ ተፈታኝ ተማሪዎች ፈተና መውሰድ መጀመራቸውን የሰሜን ሸዋ ዞን ትምህርት መምሪያ ኃላፊ በድሉ ብሸት ተናግረዋል። በደሴ ከተማም ፈተናውን 2788 ተማሪዎች እየወሰዱ እንደሚገኙ እና 104 የሚሆኑ የግል ተፈታኞች መሆናቸውንም የደሴ ከተማ ትምህርት መምሪያ ኃላፊ ፍቅር አበበ ገልጸዋል። ፈተናው በሚሰጥባቸው ጣቢያዎች በጸጥታ ኃይሎች እና በሚመለከታቸው አካሎች በቅንጅት ጥበቃ እየተደረገ መሆኑን ኃላፊው ጠቁመዋል። በ2015 ዓ.ም የትምህርት ዘመን የከፍተኛ ትምህርት ጥራትን ለማሻሻል ለሁሉም የቅድመ ምረቃ ፕሮግራሞች የመውጫ ፈተና እንደሚሰጥ ተገለጸ። የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ከመንግስት ከፍተኛ ትምህርት ተቋማት ፕሬዚዳንቶች ጋር የተወያዩ ሲሆን ውይይቱን በተቋሙ ተጠያቂ የመረጃ ፍሰት ለመዘርጋት እንዲሁም ውጤታማና ቀልጣፋ ስራ እንዲያከናውኑ ያስቻለ በተባለ የመንግስት ዩኒቨርሲቲዎች ረቂቅ መዋቅሩ ላይ ያተኮረ ነው ተብሏል። በመንግስትም ሆነ በግል የከፍተኛ ትምህርት ጥራትን ወደሚፈለገው ደረጃ ከፍ ለማድረግ በቀጣይ የትምህርት ዘመን የመውጫ ፈተና ለሁሉም የቅድመ ምረቃ ፕሮግራሞች ሊሰጥ መሆኑን ሚኒስትሩ ጠቁመዋል። ዩኒቨርሲቲዎች የትምህርቱን ማህበረሰብ ከፖለቲካ ነጻ ሆነው ሀሳባቸውን የሚያንሸራሽሩባቸው ተቋማት መሆን እንዳለባቸውም አሳስበዋል። ዩኒቨርሲቲዎች የእውቀት የምርምርና የአዳዲስ ሀሳቦች መፍለቂያ ከመሆናቸውም አንጻር ተልኳቸውን በብቃት በውጤታማነት ለመፈጸም እንዲችሉ የተጀመረውን የመዋቅር ሪፎርም ስራ አንዱን ወሳኝ አካል መሆኑንም ጠቅሰዋል። ዩኒቨርሲቲዎች የአካባቢውን ማህበረሰብ ህይወት ሊቀይሩ በሚችሉበት መልኩ ከተልኳቸው ጋር አጠናክረው የሚሄዱበትን ጉዳይ ለይተው መስራት እንደሚገባቸው መግለጻቸውን ከትምህርት ሚኒስቴር የተገኘው መረጃ አመልክቷል። የኢትዮጵያ አርክቴክቶች ማህበር በአሸባሪው ትህነግ የወደሙ የኢትዮጵያ ትምህርት ቤቶችን የመልሶ ግንባታ ንድፍ አጠናቀው ለትምህርት ሚኒስቴር አስረከቡ። የኢትዮጵያ አርክቴክቶች ማህበር በሰሜን ኢትዮጵያ የወደሙ ትምህርት ቤቶች መልሶ ግንባታ አካል የሆነውን የንድፍ ቀረጻ ስራ ማጠናቀቁን ከማህበሩ የተገኘው መረጃ አመልክቷል። ማህበሩ ለአዲሱ ኢትዮጵያ ትምህርት ቤቶች ያዘጋጀውን የንድፍ ቀረጻ ሰነድ በማህበሩ ፕሬዚዳንት አማኑኤል ተሾመ አማካኝነት ለትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አስረክበዋል። የንድፍ ቀረጻው 6 ሳምንት የፈጀ ሲሆን በተመረጡ ቦታዎች ለሚከወኑ ዝርዝር ሰነዶች የማህበሩ አባላት ዝግጅቱ እንዲሆን ጥሪ ቀርበዋል። የኒጀር፣ ጅቡቲ፣ ደቡብ አፍሪካ፣ ሴኔጋል፣ ሊቢያ እና ሞርታኒያ የውጭ ጉዳይ ሚኒስትሮች አዲስ አበባ ገቡ። በ35ኛው የአፍሪካ ህብረት የመሪዎች ጉባኤ እና በ40ኛው የአስፈጻሚ ምክር ቤት ስብሰባ ላይ ለመሳተፍ የኒጀር የምክትል ጠቅላይ ሚኒስትር የውጭ ጉዳይ ሚኒስትር ኡስሚ ማሱጃ፣ ጅቡቲ የውጭ ጉዳይ ሚኒስትር ሙሐመድ አሊ ዮሱፍ፣ የሊቢያ የውጭ ጉዳይ ሚኒስትር ናጅላ አልማንሹህ እና የሞርታኒያ አረባዊ ሪፐብሊክ የውጭ ጉዳይ ሚኒስትር እስማኤል ኦይልዱ ሼክ አህመድ ሌሊት ላይ አዲስ አበባ ገብተዋል። ማለዳ ላይም የደቡብ አፍሪካው የውጭ ጉዳይ ሚኒስትር ናላዲ ፓንዶ እና የሴኔጋሉ የውጭ ጉዳይ ሚኒስትር አሲታ ቶል ሳል አዲስ አበባ መግባታቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት የተገኘው መረጃ ያመለክታል። ሚኒስትሮቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የኢፌዴሪ የውጭ ጉዳይ ሚኒስቴር የካቢኔ ጉዳዮች ዋና ሹም አምባሳደር ምረት አብ ሙሉጌታ እና የፕሮቶኮል ጉዳዮች ሹም አምባሳደር ፈይሰል አሊ አቀባበል አድርገውላቸዋል። አቶ መሐመድ አብራይ የጠቅላይ ሚኒስትር አብይ አህመድ የውጭ ጉዳይ ፖሊሲ አማካሪ ሆኖ መሾማቸውን የጠቅላይ ሚኒስትር ጽህፈት ቤት ጠቅሶ ኢቢሲ ዘግበዋል። የግብርና ሚኒስቴር የ6 ወራት አፈጻጸሙን በአዳማ ከተማ እየገመገመ ነው። የግብርና ሚኒስትር ኡመር ሁሴን አገሪቱ ችግር ውስጥ ብትሆንም በግብርናው ዘርፍ አመርቂ ውጤቶች ማግኘት መቻሉን ገልጸዋል። በቀጣይም የበጋ ስንዴ በመስኖ በማልማት እንደ አገር የምግብ ዋስትና ማረጋገጥ ይቻላል ብለዋል። መድረኩ ለ2 ቀናት የሚቆይ ሲሆን የክልሎች የስራ አፈጻጸም ቀርቦ ውይይት ይደረግበታል ተብለዋል። በካሊፎርኒያ ቤይ ኤሪ የሚገኙ ኢትዮጵያውያን አሸባሪ ትህነግ በአማራ ክልል ያወደማቸውና ጉዳት የደረሰባቸውን 4 ጤና ጣቢያዎች ለመገንባት ወይም ለማደስ መስማማታቸው ተገለጸ። በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ፍጹም አረጋ በካሊፎርኒያ ቤይ ኤሪ የሚገኙ ኢትዮጵያውያን እስካሁን ካደረጉት ድጋፍ በተጨማሪ ከጤና ሚኒስቴርና ከኤምባሲዎች ጋር በመነጋገር 4 ጤና ጣቢያዎችን ለመገንባት ለማደስና ቁሳቁስ ለማሟላት ተስማምተዋል ብለዋል። አምባሳደር ፍጹም ሌሎቹ የእነሱን ፈለግ እንደሚከተሉ እምነታቸው ነው ሲሉም በማህበራዊ ትስስር ገጻቸው ገልጸዋል። እድሳትና ግንባታ የሚካሄድባቸው ጤና ጣቢያዎች በዋግ ኽምራ ዞን ሰቆጣ ከተማና ዙሪያ ወረዳ እንዲሁም ሰሜን ወሎ ሀሪቡ ወረዳ የሚገኙ መሆናቸው ታውቋል።
የምስራቅ አፍሪካ የልማት በየነ መንግስት ባለስልጣን ኢጋድ ዋና ጸሐፊ ወርቅነህ ገበየሁ ከሱዳን የሽግግር ምክር ቤት ፕሬዚዳንት ሌተናል ጀኔራል አብዱልፈታህ አልቡርሃን ጋር ተወያዩ። ዋና ጸሐፊ ወርቅነህ በፌስቡክ ገጻቸው በውይይታቸው በሱዳን ስላለው አሁናዊ ሁኔታዎች እንዲሁም ለፖለቲካው ቀውስ ሰላማዊ መፍትሄ እንዲገኝ ኢጋድ በሱዳን ስለሚኖረው ተሳትፎ ሚና መነጋገራቸውን ጠቁመዋል። የኢጋድ ዋና ጸሐፊ ከምክር ቤቱ ምክትል ፕሬዚዳንት ሌተናል ጀኔራል መሐመድ ሐምደን ዳጋሎ እና በደቡብ ሱዳን ከሚገኙ ሌሎች የዓለም አቀፍ ተቋማት ተወካዮች ጋር ተወያይተዋል። ሱዳናውያን በመፈንቅለ መንግስት ጭምር የሲቪል አስተዳደሩን ስልጣን በመንጠቅ የበላይነት የያዘውን የወታደራዊ ክንፉን በመቃወም አደባባይ ከወጡ ወራት ተቆጥረዋል። አሁን ላይም ተቃዋሚዎቹ የአልቡርሃንን አስተዳደር ስልጣን እንዲለቅ ለማስገደድ በሚል ማዕከላዊ ሱዳን ካርቱም ከፖርት ሱዳን ጋር የሚያገናኘውን ወደ ግብጽ የሚያመራውን ዋና መንገድ ዘግተው ይገኛሉ። የኢትዮጵያ መገናኛ ብዙሃን ምክር ቤት ዓመታዊ ጠቅላላ ጉባኤ እያካሄደ ይገኛል። የኮቪድ-19 ወረርሽኝ ምክር ቤቱ አስፈላጊውን እንቅስቃሴ እንዲያደርግ ከፍተኛ ተግዳሮት እንደሆነበት የምክር ቤቱ ሰብሳቢ ትዕግስት ይልማ ገልጸዋል። ምክር ቤቱ የሚያጋጥሙትን ችግሮች ተቋቁሞ ራሱን የሚያደራጀት ስራ ማከናወኑን ሰብሳቢ ተናግረዋል። የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር መሐመድ እድሪስ በበኩላቸው አንዳንድ የውጭ መገናኛ ብዙሃን አሸባሪው የትህነግ ቡድን በኢትዮጵያ የጋረጠበትን ፈተና በመደበቅ ሀሰተኛ መረጃዎችን እና ጥላቻን ሲያሰራጩ፣ የኢትዮጵያ መገናኛ ብዙሃን ግን እውነታውን ለዓለም ማህበረሰብ በማሳወቅ በኩል ከፍተኛ ሚና መጫወታቸውን ገልጸዋል። የኮቪድ-19 ወረርሽኝ አስከፊነት በማህበረሰቡ ዘንድ ከፍተኛ ግንዛቤ በመፍጠር በሀገራዊ ምርጫ ጊዜ ትክክለኛ መረጃን በአስፈላጊ ሁኔታ በማሰራጨት በኩል በርካታ ተግባራት መከናወናቸውን ተናግረዋል። ምክር ቤቱ ነፃነቱን የጠበቀና ኃላፊነቱን የሚወጣ ሚዲያ በሀገሪቱ እንዲኖር በትኩረት እየሰራ እንደሚገኝም ተመላክቷል። በውይይቱ የተለያዩ የሚዲያ ኃላፊዎች፣ የምክር ቤቱን አባላት እና ባለድርሻ አካላት እየተሳተፉ ይገኛሉ። የማዕድን ሚኒስትር ታከለ ኡማ በኢትዮጵያ ከእንግሊዝ አምባሳደር አላስቴር ማክፌል እና ከአውስትራሊያው አምባሳደር ጁሊያ ኒብሌት ጋር ተወያይተዋል። ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ውይይቱ በማዕድን እና በተፈጥሮ ጋዝ ፍለጋና ምርምር ላይ በተሰማሩ የእንግሊዝ እና የአውስትራሊያ ኩባንያዎች የስራ እንቅስቃሴ ላይ ያተኮረ እንደነበር ገልጸዋል። የእንግሊዝ እና የአውስትራሊያ ኩባንያዎች በኢትዮጵያ የማዕድን ኢንቨስትመንት ላይ በሰፊው የሚሳተፉ መንገድ ላይም ከአምባሳደሮች ጋር ውይይት አድርገናል ብለዋል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ ማመሪ በተባበሩ መንግስታት የፕሮጀክት አገልግሎት ቢሮ ዋና ዳይሬክተር እና የአፍሪካ ህብረት ተወካይ ወርቅነሽ መኮንን የተመራ ልዑክ ቡድን ጋር በክልሉ በተከሰተው የድርቅ ሁኔታ ዙሪያ ተወያይተዋል። በዚህም ርዕሰ መስተዳድሩ በክልሉ ስለተከሰተው ድርቅ ሁኔታ እና የድርቁ አደጋ በዜጎች ህይወት ላይ ሊያደርስ የሚችለውን ጉዳት ለመከላከል የተያዙ እቅዶችን፣ እስካሁን የተወሰዱ እርምጃዎች ላይ ገለጽ አድርገዋል። መንግስት እያደረገ ያለውን ውጥረት ያደነቁት የተባበሩ መንግስታት የፕሮጀክት አገልግሎት ቢሮ ዋና ዳይሬክተር የአፍሪካ ህብረት ተወካይ ወርቅነሽ መኮንን በበኩላቸው ተቋማቸው በክልሉ የተከሰተውን ድርቅ ለመታደግ የበኩላቸውን እንደሚወጡ መናገራቸውን ከክልሉ ኮሚኒኬሽን ቢሮ የተገኘው መረጃ ያመለክታል። ኢትዮጵያዊ ዳኛ አባምላክ ተሰማ ለአፍሪካ ዋንጫ ፍጻሜ ለማለፍ የሚደረገውን ወሳኝ የግማሽ ፍጻሜ ጨዋታ በዋና ዳኝነት እንደሚመራው የአፍሪካ የእግር ኳስ ፌዴሬሽን ካፍ አስታወቀ። 33ኛው የአፍሪካ ዋንጫ ለግማሽ ፍጻሜ ያለፉ አራት ሀገራት ነገ እና ከነገ በስቲያ ጨዋታቸውን የሚያደርጉ ሲሆን በነገ ሁለት ምሽት አራት ሰዓታት ቡርኪኒፋሶ ከሴኔጋል ጨዋታቸውን ያደርጋሉ። ካፍ እንዳስታወቀው ለፍጻሜ ለማለፍ የሚደረገውን ይህን ጨዋታ ኢትዮጵያዊ ዳኛ አባምላክ ተሰማ በዋና ዳኝነት ይመሩታል። በተጨማሪም ሱዳናዊ መሐመድ አብዱላሂ እና ኬንያዊ ጊልበርት ቾሮይ ደግሞ በረዳት ዳኝነት ጨዋታውን እንደሚመሩ የኢዜአ ዘገባ ያመለክታል። ከነገ በስቲያ ምሽት አራት ሰዓት ደግሞ የውድድሩ አስተናጋጅ ካሜሮን እና ግብጽ ጨዋታቸውን እንደሚያደርጉ ታውቋል። አድማጮች፣ አሁን ደግሞ ወደ ውጭ ዜና ስናልፍ የማሊ ወታደራዊ መሪዎች የፈረንሳይ የውጭ ጉዳይ ሚኒስትር በሽግግር መንግስቱ ላይ የሰጡትን አስተያየት ተከትሎ የሀገሪቱ አምባሳደር አባረሩ። ፈረንሳይ ከማሊ እንዲወጡ 72 ሰዓት ለተሰጣቸው አምባሳደሯ ጆል ሜየር ወደ አገራቸው እንዲመለሱ ትእዛዝ ሰጥታለች። የፈረንሳይ የውጭ ጉዳይ ሚኒስትር ጂን ኢቫስ ድሪያስ ባለፈው ሳምንት በማሊ መፈንቅለ መንግስት ያካሄደው ወታደራዊ ኃይል ህገወጥና ከቁጥጥር ውጭ የሆነ ነው ሲሉ ተናግረው ነበር። የምዕራብ ሀያላን ሀገራት ሩሲያ የፈረንሳይ ቅኝ ግዛት በነበረችው ማሊ ውስጥ የምታደርገውን ተሳትፎ እያደገ መምጣቱን አሳስቧቸዋል። ሞሶኮ የአካባቢውን የጸጥታ ኃይሎች ከጂሃዲስት
አማጽያን ጋር የሚያደርጉትን ውጊያ ለማጠናከር ከቅርብ ሳምንታት በፊት ወታደራዊ አማካሪዎች ልካለች። በመቶዎቹ የሚቆጠሩ የሩሲያ የሰለጠኑ ወታደሮችን በሀገሪቱ ውስጥ እየሰሩ መሆናቸውን ያልተረጋገጡ ሪፖርቶች አመልክተዋል። ሩሲያ በዩክሬን ድንበር ላይ ከፍተኛ ሰራዊት ማስፈሯን ተከትሎ በተጠራው የተባበሩት መንግስታት ድርጅት ስብሰባ ላይ በአሜሪካና በሩሲያ ልዑካን መካከል ቁጣና ንዴት የተሞላበት ፍጥጫ እንደነበር ተገልጿል። ይህን የተባበሩት መንግስታት ድርጅት ስብሰባ የጠራቸው አሜሪካ ናት። በተመድ የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ሩሲያ በድንበር ላይ እያደረገች ያለው የጦር ስምሪት በአውሮፓ በአስርተ ዓመታት ውስጥ ከታየው ትልቁ ነው ብለዋል። የሩሲያ አቻቸው በበኩላቸው አሜሪካ የማያስፈልግ ውዥንብር እየፈጠረች ነው፣ በሩሲያ ጉዳዮች ላይ ተቀባይነት የሌለው ጣልቃ ገብነት እያደረገች ነው ሲሉ ከሰዋታል። ሩሲያ ዩክሬንን የምትወር ከሆነ በተጨማሪ ማዕቀብ እንጥላለን ሲሉ አሜሪካና ዩናይትድ ኪንግደም ቃል ገብተዋል። ዩናይትድ ኪንግደም የውጭ ጉዳይ ሚኒስትር ሊዝ ትሩስ እንዳሉት በአሁኑ ጊዜ ለክሬምሊን ቅርብ ከሆኑ ግለሰቦችና ንግዶች ባለፈ መልኩ ሰፋ ያሉ ጉዳዮች ላይ የሚያነጣጠር ሕግ እየተዘጋጀ ነው። የአሜሪካ ባለስልጣን በበኩላቸው ለክሬምሊን ቅርብ የሆነው ግለሰቦች ከዓለም አቀፉ የፋይናንስ ስርዓት እንዲቆራረጡ የሚያደርግ ማዕቀብ ይጠላል ብለዋል። ሩሲያ 100,000 የሚገመቱ ወታደሮቿን፣ ታንኮች፣ መድፍ እና ሚሳይሎች በዩክሬን ድንበር አካባቢ አስፍራለች። ሰኞ በተካሄደው የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ ላይ የሩሲያ አምባሳደር ቫሲሊን ኔቤንዛ እንዳሉት ሩሲያ በዩክሬን ላይ ወታደራዊ እርምጃ ለመውሰድ እቅድ ለማውጣቷ ምንም አይነት ማረጋገጫ እንደሌለና በድንበሩ ላይ ያለው የሰራዊት ግንባታን በተባበሩት መንግስታት ድርጅት የተረጋገጠ አይደለም ብለዋል። በተባበሩት መንግስታት የጸጥታው ምክር ቤት ቋሚ መቀመጫ ያላት ሩሲያ የካቲት ወር ፕሬዚዳንትነትን ከኖርዌይ ተረክባለች። የምክር ቤቱ ፕሬዚዳንት የመንግስታቱ አባል አገራት በእያንዳንዱ ወሩ እንደሚቀያየሩ ይታወቃል። ውድ አድማጮች፣ የዕለተ ማክሰኞ ዜና ይሄን ይመስል ነበር። አብሬያቸው ነበርኩ መብራቱ አስፋው ነኝ። በሌላ ዜና ዘገባ እስከምንገናኝ መልካም ጊዜ።